የተገባችሁ ጴንጤዎች ረፍ ቡትቷችሁን ቀይሮላችሁ በቃ በጣም በጣም የተወጠራችሁ ቆዳችሁ የጠበባችሁ ረፍ የተበታችሁ አገልጋዮች ረፍ የፋነናችሁ ከአገር ቤት የመጣችሁ ከየመንደር ጌታ ለቃቅሞ ሰው ያረጋችሁ ስሪፒስ ተለብሱ ውጥር ያላችሁ ረፍ እዚም እዛም ያላችሁ ረፉ ትዋረዳላችሁ እኔ እግዚአብሔር ሲያዋርድ አይቼው አቃለሁ የከበሩ አገልጋዮች ሲዋረዱ አይቻለሁ መዋረድ መሞት ብቻ እንዳይመስላችሁ ባዶን ቀፎ ሆነ ትቀራል ከየት እንደተነሳህ ወቅ ማንንም አይደለህም አንተ ለጌታ የተነጠፈው የኔ ነው ይያልከ ያለ ረፍ ለጌታ የተነጠፈው ለኔ ነው ይያልከ ያለ ክብር የጠራረከ ያለ አህያ ረፍ ረፍ የሰማይ ምክር ነው ረፉ የሰራዊት አምላክ እግዚአብሔር ነው የሚናገረው ረፍ እግዚአብሔር ሲያከብራችሁ ተከበሩ ዝማሬው የጌታ ነው እኔ አይቻለሁ አንድ ቡሽሪን የሚባል ያበደ ነብይ ቁጭ ብሎ ያመለኩ እግሩ እንደዚህ እንደዚህ ያለ ጋር አምልኮ ሲቀበል አይቻለሁ ቪዲዮ አሳይተው እንደዚህ ቁጭ ብሎ ሶፋ ላይ ያመልካሉ እንዴ ዱቄት ዱቄት ነህ አንተ ረፍ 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 እኛም ሀገር አሉ የጀማመራቸው በሽታው ረፉ መሬት አይንካኝ የምትሉ የጉሊት ልጆች ከጉሊት ተነስተታችሁ እግዚአብሔር ሰው ያረጋችሁ ረፉ ረፉ ከየት እንደተነሳችሁ እግዚአብሔር ያውቃል ረፉ እግዚአብሔር እየተናገረ ነው ረፉ ተመለሱ ስፍራህን ወቅ የሞተው ኢየሱስ ነው ለሰዎች ልጆች መስዋዕት የሆነው ኢየሱስ ነው አንተ ምን ከፍለ ነው እንደዚህ የምትሆነው ምን አርገ ነው እንደዚህ የምትሆነው አህያ አይደለህ እንዴ ማንንም ይጭናል ነበርክ እንዴ ከሜዳ ላይ አይደል ያነሳ ረፍ የወንድም ምክር ነው ረፍ እግዚአብሔር ሲያከብራችሁ በጣም እየፋነናችሁ ያላችሁ ሰዎች ረፉ ዝቅ በሉ ክብር ስጡ ክብር ለሚገባው ክብር ስጡ አክብሮት ስጡ የተገባችሁ ሰዎች እናንተ ፀሐይ መታወጡ ፀሐይ መታስገቡ ይመስላችሁ እኛ ካልጸለይን ምን ጉዲ ይፈላል ይያላችሁ ሰው ምታስፈራ ነው እኔ ካልተናገርኩብህ ጉዲ ይፈላል ለምትሉ ማናንተ ማን ነገርኝ ማናንተ ሌባ ማነ ረፉ ጆሮ ያለው ይስማ ረፍ የሰራዊት አምላክ እግዚአብሔር እየተናገረ ትመታለ ችግር የለበትም ጌታ ታገሳል ያይሃል ያይሃል ይጠብቃል ይናገራል እንቢካልክ ይሰብራል